ተናስተልን ደምናምሽታችኋል ተመልካቾቻችን ከምሽቱ 2 ሰዓት ሆኗል ከኢትዮጵያ ቴሌቪዥን የሰዓቱ ዜና ነው መሰለ ገብረውት ነኝ ጠቅላይ ሚኒስትር አብይ አህመድ በ1.6 ቢሊዮን ብር በጀት የሚገነባውን የደምቢዶሎ ሙጊ ዶላ አስፋልት የመንገድ ስራን ደምቢዶሎ በመገኘት አስጀምረዋል የደምቢዶሎ ጋምቤላ መንገድ አካል የሆነው የደምቢዶሎ ሙጊ ዶላ የመንገድ ፕሮጀክት በመንግስት የሚገነባ ሲሆን 50 ኪሎ ሜትር ዝማን ያለው ለዝርዝሩ ነጻነት ወርቁ የደምቢዶሎ ሙጊዶላ መንገድ ከ25 አመታት በላይ ቅሬታ የነበረበት ነው አካባቢው ምንም እንኳን በተፈጥሮ ሀብት የበለጸገ ቢሆንም የመንገድ መሰረተ ልማት አለመሟላቱ ግን ከሀብቱ በሚገባ ተጠቃሚ እንዳይሆን አድርጎታል ታዲያ ይህንን ቅሬታ መቅረፍ የሚያስችል የመንገድ ስራ ነው በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት አመራሮች በተገኙበት የተጀመረው የመንገድ ፕሮጀክቱ በ3 አመታት ውስጥ የሚጠናቀቅ ሲሆን በ1.6 ቢሊዮን ብር በጀትም የሚፈጸም ነው የደምቢዶሎ ጋምቤላ መንገድ አካል የሆነው ይህ ፕሮጀክት 50 ኪሎ ሜትር ርዝማኔ ማለው የአስፋልት መንገድ ግንባታውን ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ምዕራብ ኢትዮጵያን በመሰረተ ልማት ለማስተሳሰር እየተሰራ እንደሚገኝ ማስተዋቀዋል በረወለገ ከሰቱረት ወለጋ ውስጥ በነበርንበት ጊዜ ከደምቢዶሎ ግዳሚ ከደምቢዶሎ ቤጊ በመኪና መሄድ የሚታሰብ አልነበረም ከጋምቤላ ደምቢዶሎ መምጣት እንኳን በጣም አስቸጋሪ ነበር አሁን ግን በጀመርናቸው ፕሮጀክቶች ይህንን እየቀየረን እንገኛለን ያሁኑ ውጥናችን ወለጋን ከሱዳን በአስፋልት መንገድ ማገናኘት ነው ወለጋን ከጋምቤላና ከቤኒሻንጉል ጉሙዝ በአስፋልት እናገናኛለን ከጎጃምም ከበደሌም ለማገናኘት እየተሰራ ነው ይህ በተግባር እየተፈጸመ ይገኛል የመንገድ ፕሮጀክቱ በወለጋና አካባቢው ያለውን ፈጥሮ ሀብት አውጥቶ ለመጠቀም እንደሚያግዝ የገለጹት ጠቅላይ ሚኒስትሩ ይህውን ዲሆን ማህበረሰቡ ሰላምና ጸጥታን ለማስፈን የሚሰራውን ስራ እንዲደግፍም ጥሪ አቀርበዋል ነሞን ወለገቶ ካልጠት በመዕራብ ወይንም በወለጋ ከሌላው በተለየ መልኩ ልማት እየተሰራ ነው ብሎ የሚያስቡ ሰዎች ካሉ ተሳስተዋል ወለጋ ውስጥ ገና ጅማሮ ላይ ነን እንጂ ምንም አልተሰራም ገና ብዙ ስራ ይጠብቀናል ወለጋ ውስጥ መሰረተ ልማት ካልገነባን የቡና ምርት እዚሁ ይቀራል የፍራፍሬ ምርትም እዚሁ ይቀራል በርካታ ማዕድናትም እዚሁ ይቀራሉ በዚህ ደግሞ የሚጎዳው የወለጋ ህዝብ ብቻ አይደለም መላው የኢትዮጵያ ህዝብም ተጎጂ ነው የኦሮሞ ህዝብ ሰፊ ነው ብዙ የፖለቲካ ሐሳቦች ሊኖሩት ይችላሉ ግን በመጠላለፍ ልማትን ማደናቀፍ የለብንም ልማቱ ይሰራ ህዝቡ በሰላም ወጥቶ ይግባ ትግላችንን በሰላምና በሰላም ብቻ እናድርግ መገዳደሉ መገፋፋቱ ስም ማጠልሸቱ ድልን አያጎናጽፈንም ይልቁንም ሁላችንንም ይጎዳናል በመሆኑም የጸጥታ ጉዳይ እጅግ በጣም ወሳኝ ነው ደምቢዶሎና አካባቢው የሀገሪቱ ትላልቅ የእድገት ቀጠና ተብሎ ከተለዩ ቦታዎች አንዱ መሆኑን ያነሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ባለፉት 10 አመታት አካባቢው ትኩረት ተነፍኩት ወደ ኋላ እንዲቀር ተደርጓል ብለዋል ባለፉት ጥቂት አመታት በርካታ ተስፋ ሰጪ ስራዎችን ለመስራት በሚደረገው ጥረት ልክም የሚገጥሙ ፈተናዎች መብዛታቸውን ምክትል ጠቅላይ ሚኒስትሩ አንስተዋል አሁን ደግሞ ብዙ ድሎችና ተስፋዎች በተዘረጉበትና አብረን በመንለወጥበት ጠንካራ ሀገር በመንገነባበት ጊዜ ደግሞ የተለያዩ ተገዳዳሪ ችግሮች በመዋቅም ሆነ ባለመዋቅ የሚያጋጥሙ እንቅፋቶች ጎን ለጎን ሲፈታተሩ ቆይተዋል። ካሁን በኋላ በጅጉ መዘናጋት አይገባም። ካሁን በኋላ እንደ ደምቢዶሎ ያለ ዩኒቨርሲቲ የምርምር የልህቀት የኦሮሞ ኩራት ተመራማሪዎች ልህቆች አገራችንን የሚያሻግሩና የሚለውጡ ይሆኑባታል እንጂ በሚያሳዝን ሁኔታ ተማሪዎች የሚሰጉበት ወጣቶች ሴት ተማሪዎች የሚታፈኑበትና የሚሰወሩበት በጅጉ መሆን የለበትም ሀገርን ለመገንባት የህዝብ አንድነትንና መጣመርን ይጠይቃል ያሉት ምክትል ጠቅላይ ሚኒስትሩ ሀገሪቱ ያላትን ምቅ የተፈጥሮ ሀብት ተጠቅማ እንድትበለጽግ የተቀናጀ የሰው ኃይል ወሳኝ ነው ብለዋል የሀገር በሁሉም ማዕዘናት እጅግ ውብ የሆነ ሴት እጅግ ውብ የሆነ ሀብት እጅግ ውብ የሆነ ህብረ ብሔራዊነት ትልቅ ሀብት አለት ሁላችንም ተያይዘን የምንኮራባት ሀገር የምንኮራባት በዓለም ተጽዕኖ ፈጣሪነቷ ሆን የሚሆንባት ሀገር ልትሆን ይገባል ሁሉንም በማዘመን ተያይዘን በጠንካራ መሰረት የምንኮራበት ሀገር ለመገንባት ጊዜው አሁን ነው ከዚህ ዘመን የተመቸ ጊዜ እና ወቅት የለም ይሄን እናወቅበት
አካባቢያችን ንለውት አብሮነትና ጠንክር ጠንካራ ገርን ገንባ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በበኩላቸው ባለፉት 2 አመታት በመዕራብ ኦሮሚያ በርካታ የመንገድ ፕሮጀክቶች መጀመራቸውን ገልጸዋል። ለኢትዮጵያ ኮሊጋላት ዱካና ከሰቱር ባለፉት አመታት መዕራብ ኢትዮጵያ ጭለማ ውስጥ ነበር። ባለፉት 2 አመታትም ብዙ ፈታኝ ነገሮች ገጥመውናል። መንግስት ግን ችግሮችን ተቋቁሞ ትልልቅ እቅዶችን ይዞ ወደ ስራ ገብቷል። እንደከዚህ ቀደሙ ድንጋይ ብቻ አስቀምጠን አንሄድም። የውሸት ቃል አንገባም። በተግባር ስራውን እናስጀምራለን። ዛሬም የተደረገው ይሄው ነው። ባለፉት 2 አመታት ብቻ በመዕራብ ኦሮሚያ 17 የመንገድ ፕሮጀክቶችን አስጀምረናል። እነኚህ ፕሮጀክቶች የ31 ቢሊዮን ብር ፕሮጀክቶች ናቸው። የደምቢዶሎ ሙጊዶላ የአስፓልት መንገድ ግንባታ በቻይና ሬልዌይ ሰቨንስ ግሩፕ የሚካሄድ ሲሆን IMS የተባለው የአሜሪካ ኩባንያ ከሀገር በቀሉ አማካሪ ድርጅት ፕሮፌሽናል ኢንጂነርስ ጋር በመሆን የቁጥጥር ስራውን እንደሚያከናውኑም ተገልጿል። በተመሳሳይ ዜና የደምቢዶሎን የመንገድ ፕሮጀክትን ጨምሮ በሁሮ ጉድሮና ከባቢው 8 አዳዲስ ፕሮጀክቶች ተጀምረዋል። የመንገዶች ባለስልጣንና ዳይሬክተር ኢንጂነር ሀብታሙ ተገኝ እንዳስታወቁት ፕሮጀክቶቹ ለአካባቢው ማህበረሰብ የጤና ትራንስፖርትና ሌሎች ማህበራዊ አገልግሎት ሰጪ ድርጅቶችን ተደራሽ ለማድረግ ያግዛሉ ብለዋል። 8ቱም ፕሮጀክቶች በወለጋ አካባቢ በአሁኑ ጊዜ እየተጀመሩ ስለሆነ ወደ ኋላ ቀርቶ የነበረው አካባቢ እናቶች የሚታከሙበት ገበሬው አመርቶ የሚሸጥበት ጊዜ በመድረሱ እንደዚሁ ህዝቦች ከህዝቦች ጋራ የሚገናኙበት ጊዜ በስፋት እየመጣ በመሆኑ የተሰማኝን ከፍተኛ ደስታ በአሁኑ ጊዜ ማብሰር ፈልጋለሁ። በዛሬው ዕለት ግንባታው የተጀመረው የደምቢዶሎ ሙጊ ዶላ አስፋልት መንገድ በ3 አመታት ውስጥ ይጠናቀቃል። አጠቃላይ ወጪውም 1.6 ቢሊዮን ብር ነው ብለዋል ኢንጂነር ሀብታሙ። ፕሮጀክቱ 1.6 ቢሊዮን ዋጋ ያለው ሲሆን በእኛ ኢትዮጵያ ከመጣ ጀምሮ ጥሩ አፈጻጸም ያለው ቻይና ሬልዌይ ሰቨንስ ግሩፕ የተባለ የቻይና ኩባንያ የሚያከናውነው ይሆናል። ግንባታውንም ለመፈጸም የ3 አመት ጊዜ ተበጅቶለታል። IMS የተባለ የአሜሪካን ኩባንያ ፕሮፌሽናል ኢንጂነርስ ከተባለ የሀገር በቀል አማካሪ ድርጅት ጋራ የቁጥጥር ስራውን ያከናውናሉ። ሪፖርተራችን ነጻነት ወርቁ እንደዘገበችው የፕሮጀክቱ 2ኛ ምዕራፍ በቅርቡ ይጀምራል። መንገዱ ሲጠናቀቅ ከዚህ ቀደም ከጋምቤላ አዲስ አበባ ለመድረስ ይወስድ የነበረውን ጊዜም ይቀንሳል ብለዋል ኢንጂነር ሀብታሙ። ጀት በነገራችን ላይ የሁለተኛው ፌዝን ባጭር ቀን እናስጀምራለን። ሲተናቀቅ ጋምቤላን በኤሌባቦር በመቱ በኩል አዲስ አበባ ይሄድ የነበረውን 878 ኪሎ ሜትር 110 ኪሎ ሜትር በመቀነስ ባጭር ጊዜ ከጋምቤላ አዲስ አበባ መድረስ የሚያስችል ፕሮጀክት ስለሆነ በጣም ጠቃሚና ወሳኝ ኮሪደር እንደሆነ መገንዘብ ይቻላል። ኢቨንዲ እንዳለ የባኮ ሻምቡ መንገድ ልማት የአካባቢውን ህብረተሰብ ችግር ለማቃለል የሚያስችል መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። 66.62 ኪሎ ሜትር የሚረዝመው የባኮ ሻምቡ አስፋልት መንገድ ስራ ተጠናቆ ተመርቋል። ለዝርዝሩ ወለል ይጨምር። የፌዴራል ጠቅላይ ሚኒስትር አብይ አህመድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና ሌሎች የፌደራልና የክልል አመራሮችና ጥሪ ተደረገላቸው እንግዶች በተገኙበት የባኮ ሻምቦ አስፋልት መንገድ ፕሮጀክት ተመርቆ ለአገልግሎት ክፍት ሆኗል። በኦሮሚያ ክልል ምዕራብ ሸዋን ምስራቅ ወለጋንና ሆሮ ጉድሮ ወለጋ ዞኖችን በቅርበት የሚያስተሳስረው የባኮ ሻምቦ የመንገድ ፕሮጀክት 60.2 ኪሎ ሜትር ይረዝማል ተብሏል። የመንገዱ መጠናቀቅ ለአካባቢው ህብረተሰብ የትራንስፖርት ጊዜን ከሁለት ወደ አንድ ሰዓት በማሳጠር ማህበራዊና ኢኮኖሚያዊ ተጠቃሚ እንደሚያደርግም ተገልጿል። በተመሳሳይ የሻምቦ አጋምሳ የአስፓልት መንገድ ግንባታ የማስጀመሪያ መርሃ ግብርም ተከናውኗል። የሻምቦ አጋምሳ የአስፓልት መንገድ 95 ኪሎ ሜትር የሚረዝም ሲሆን ለግንባታው ከ2 ቢሊዮን ብር በላይ ወጪ እንደሚጠይቅም ታውቋል። ጠቅላይ ሚኒስትር አብይ አህመድ የመንገድ ግንባታ ለወለጋና አካባቢው ህብረተሰብ እንደሚገባው ተናግረዋል። ወለግ ከነርገቹ ቀቡ ለቤ ኢብሳ ኢትዮጵያ ቡርቅሲሳ የወለጋ ህዝብ ማግኘት ያለበትን ሳያገኝ በጫና ስር ቆይቷል። ለኢትዮጵያ መብራት እየሰጠ ለራሱ ግን አጥቶ ለመንገድ ተብሎ ከተለያዩ ሀገራት የሚሰጠውን ብድር ሌላው መንገድ እየተሰራለት እርሱ ግን ብድር እየከፈለ የሚኖር በቡና ምርቱ ለሀገሪቱ ገቢ ያስገኘ ለራሱ ግን የሚጠጣው ኃይል የለው በጣም የተገፋ ህዝብ ነው። ለሀገሪቷ ትልልቅ ባለውለታ የሆኑ ምሁራንንም ያበረከተ አካባቢ ነው። ስለዚህ ለወለጋ ህዝብ የምንሰራው ልማት በተለየ ተጠቃሚ ማድረግ ሳይሆን የሚገባው ስለሆነ ነው። ይህንን ደግሞ ሁሉም ሰው ሊገነዘበው ይገባል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም የተሰሩ ያሉ መንገዶች የተለያዩ አካባቢዎችን በማስተሳሰር ኢኮኖሚያዊ እድገትን ይበልጥ ለማሻሻል ይጠቅማል ብለዋል። ይሄ የሚሰራው መንገድ እንደዚሁ ደርሶ ለመመለስ አይደለም። ጎጃምን ቡሬን ከነቀምት አሙሩን ሻምቡን ሆሮን ባጠቃላይ ከጎጃም ጋር ለማስተሳሰር ከዚህ አልፎ እስከ መሃል በሁሉም አቅጣጫ በኢኮኖሚ ግብይት በልዩ ልዩ መስተጋብር ልንተሳሰርበት ልንበለጽግበት የተሻለ አካባቢና ሀገር ለልጆቻችን የምናወርስበት ዘመን ላይ እንገኛለን። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በአካባቢው ከ4 ቢሊዮን ብር በላይ በሆነ ወጪ የተለያዩ የመንገድ ፕሮጀክቶች በግንባታ ላይ መሆናቸውን ገልጸዋል። ወዲኖሮ ጉድሩ ከሰት ዳንዲ አራ ባኮ ሻምቡ በሆሮ ጉድሩ ወለጋ አሁን የምንሰራቸው 3 መንገዶች አሉ። አንዱ ዛሬ ግንባታውን ያስጀመርነው የሻምቡ አገምሳ ከ95 ኪሎ ሜትር በላይ ርዝመት ያለው ሲሆን ሌላው ከሻምቡ መነበኛ ፊንጫ እንዲሁም ሶስተኛው ከጌዶ መነበኛ ያሉ መንገዶች በግንባታ ላይ ናቸው። በአጭር ጊዜም ይጠናቀቃሉ። ከ4 ቢሊዮን ብር በላይም ወጪ ተደርጎባቸዋል። ወጪውም በፌደራል መንግስት የሚሸፈን ነው። የባኮ ሻምቡና ሻምቡ አገምሳ መንገዶች የግንባታ ወጪ በኢትዮጵያ መንግስት በአረብ ባንክ ለአፍሪካ ኢኮኖሚ ልማትና በኦፔክ የተሸፈነ መሆኑን ተጠቁሟል። በሌላ ዜና ደግሞ 110 ኪሎ ሜትር ዝመት ያለው ያምቦ ጉደርና ሸነን ሰዮ የአስፋልት መንገድ ፕሮጀክት ግንባታ በዛሬው ዕለት ተጀምሯል። ለመንገዶቹ ግንባታ በአጠቃላይ 4.6 ቢሊዮን ብር ተመድበዋል። ነጻነት ወርቁ። 18.5 ኪሎ ሜትር የሚረዝመው የሰዮ ጉደር ሸነኔ ጠጠር መንገድ በእጅጉ የተጎዳና ማህበረሰቡ የዕለት ተዕለት እንቅስቃሴውን እንዳያከናውን እንቅፋት የሆነ ነው። በሌላ በኩል ከ91 ኪሎ ሜትር በላይ የሚሆነውና ከአምቦ እስከ ጉደር ከተማ የሚገኘው የአስፋልት መንገድም በእጅጉ ጉዳት የደረሰበት መሆኑን የመንገዶች ባለስልጣን ይገልጻል። ታዲያ እነዚህን መንገዶች በአስፋልት ኮንክሪት ደረጃ ለማሳደግ ቅድመ ዝግጅት ተጠናቆ ዛሬ ወደ ስራ ተገብቷል። የመንገድ ፕሮጀክቶቹ ግንባታ በአጠቃላይ 110 ኪሎ ሜትር የሚረዝም ሲሆን 4.6 ቢሊዮን ብርም ተመድቦለታል። ለግንባታው የሚውለውን አጠቃላይ ወጪ መንግስት እንደሚሸፍንም ተገልጿል። የመንገድ ስራውን ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ከተሞችን ለማሳደግ መንገድ የሚጫወተው ሚና ቀላል አይደለም ብለዋል። ዳንዲን አምቦ ትገረጉ ደርዴም አምቦ ኒውዮርክ መሆን የምትችለው ወንጪና ደንዲ ለኢትዮጵያ ብቻ ሳይሆን ለዓለም ሲበቁ ነው። ክልሎችንና ከተሞችን ጥራት ባለው መንገድ ለማስተሳሰር ጥረት እየተደረገ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ጋምቤላ ኢሉባቦር በደሌና ጅማ ያልን መሄድ ሳይሆን ደምቢዶሎ፣ ጊምቢ፣ ነቀምት፣ አምቦ ማለፍ ስንችል ነው። ከዚህ ወደ ጎጃም ለመሻገርና ወደ አዲስ አበባ ለመሄድ ፍቼና ኩዩ ውስጥ ማለፍ ብቻ ሳይሆን ከዚህ ጌዶ፣ ከጌዶ ሻምቡ፣ ከሻምቡ ቡሬ ብለን ወደ ጎጃም መሻገር ከቻልን ነው። ያንን ለማድረግ ደግሞ እየሰራን ነው። ጨርሰን ለምርቃት እንገናኛለን። ወጣቱ ሀገርን ለመገንባት ከአባቶች ታሪክን ተምሮ በብልህነት ዛሬ ማለፍና እንዲህ አይነት ሀገራዊ ፕሮጀክቶችን መደገፍ እንደሚገባው ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አሳስበዋል። ወጣቶች፣ አባቶች፣ ወንድሞች በዚህ ታሪካዊ አጋጣሚና በዚህ ዘመን የአባቶቻችንን የነ ሀብተ ጊዮርጊስን ብልህነት ይዞ አገርን መገንባት በትልቁ ማሰብ የአባታችንን የታላቁን የጥበብ ሰው የአርት ሰው የሎሬ ጸጋዬ ገብረ መድኅንን ጥበብ ይዞ የኢትዮጵያን ታላቅነት ማስተማር በተግባር መተርጎም ጀግንነትን ይዞ የማይናወጥ አቋማችሁን ይዞ ወደፊት መራመድ ይጠይቃል። በሀገሪቱ ለውጥ ከመጣ በኋላ በምዕራብ ኦሮሚያ በርካታ የመንገድ ፕሮጀክቶች እንዲጀመሩ መደረጉን የገለጹት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ እነዚህን ፕሮጀክቶች በተያዘላቸው ጊዜ ለማጠናቀቅ ጥረት ማድረግ ይገባል ብለዋል። ሞቱማን ጅጅረማ ኬኝ የለውጥ መንግስታችን በዶክተር አብይ አህመድ የሚመራው ባለፉት 2 አመታት ውስጥ ብቻ በምዕራብ ኦሮሚያ 17 የመንገድ ፕሮጀክቶች እንዲጀመሩ አድርጓል። ዛሬም የአምቦና የጉደር ከተማን የሚያገናኝ መንገድ በከፍተኛ ጥራት እንዲሰራ አስጀምሯል። መንገዶቹ በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና በኦሮሚያ ኮንስትራክሽን ኮርፖሬሽን ተቋራጮች የሚገነቡ ሲሆን ግንባታቸውም በ5 አመት ውስጥ ይጠናቀቃል ተብሎ ይጠበቃል።
ረፍት በሌለው ፋታ በማይሰጠው የሷ ጋር ኖሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከያንዳንዱ ጥረት ጀርባ ትልቅ እድል አለ። እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለይ ነበር። እንድጥርታ ግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ሁለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የትመገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከታሳስ 1 እስከ የካቲት 15 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን ሲቢኢቲ ታገቢ ሲደረግሉ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከምን ጊዜ ማጋሮ በቀረበሎት ገጸ በረከት ባለ እድል ይሆኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ዜናዎቻችን ይቀጥላሉ። ከ8 ወራት በላይ በግንባታ ላይ የሚገኘው የመስቀል አደባባይ የመኪና ማቆሚያ ፕሮጀክት እየተፋጠነ ነው። የመስቀል አደባባይ የመኪና ማቆሚያ ፕሮጀክት ሲጠናቀቅ 1400 መኪኖችን ለማቆም ያስችላል። በውስጡም 24 ሱቆችን፣ 6 ዲጂታል የማስታወቂያ ሰሌዳዎችን ይዟል። የአዲስ አበባ ንግድና ማህበረሰብ ምክር ቤት በፕሮጀክቱ የተሳተፉ ላሉ አመራሮችና ሰራተኞች የምሳ ግብዣም አድርጓል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አበቤ የመስቀል አደባባይ የመኪና ማቆሚያ ፕሮጀክት በጥሩ አፈጻጸም ላይ እንደሚገኝ ገልጸዋል። የከተማችንን ገጽታ በመቀየር ትልቅ ሚና አለው። ስለዚህ ፕሮጀክቱ በተሟላ ሁኔታ በሚያልቅበት ጊዜ ለሁላችንም ጥቅም፣ ለሁላችንም ተጨማሪ እሴትን በማምጣት በኩል ትልቅ ሚና ያለው ፕሮጀክት ስለሆነ ይሄ ገብቷችሁ እንደዚህ አይነት ስራ ለሀገራችን ሲሰራ፣ ለከተማችን ሲሰራ ዝም ብለን አንመለከትም። ልናመሰግንና ልናበረታታ ይገባል። ወደ ሌሎች ፕሮጀክቶችን መስፋፋትና መስፋት ይገባዋል ብላችሁ እንዲህ አይነት እውቅና ለሰጣችሁ ሁሉ ደግሜ በራሴና በከተማ አስተዳደር ስም ላመሰግናችሁ እወዳለሁ። የመስቀል አደባባይ ፕሮጀክት ሲጠናቀቅ በሚፈለገው ልክ አገልግሎት መስጠት እንዲያስችል ይሰራልን ብለዋል ምክትል ከንቲባዋ። የመስቀል አደባባይ ፕሮጀክት እንደ ሌሎች ፕሮጀክቶቻችን ተሰርቶ በአስተዳደርና በአጠቃቀም ምክንያት ምንም አይነት እጸት እንዳይገኝበት አስፈላጊውን ጥንቃቄ አድርገን ለታለመለት ዓላማ በትክክል መዋል እንዲችል በጋራ መረባረብ አለብን። ተጨማሪ ፕሮጀክቶቻችንም ተባብረን እውን እናደርጋለን። በአስተዳደሩም በኩል የተለያዩ ልምዶችን ቀምረን ውብ አድርገን እንጠቀምበታለን። በመስቀል አደባባይ የመኪና ማቆሚያ ፕሮጀክት ግንባታ የተሳተፉት የቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ ምክትል ስራ አስኪያጅ ዊ ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ የአዲስ አበባ ከተማ አስተዳደር እያደረገ ያለውን ተግባር አድንቀዋል። ፕሮጀክቱ በጥራት እንዲጠናቀቅ እንሰራለን ነው ያሉት። መንግስት እንዲሁም የከተማ አስተዳደሩና ሌሎች የሚመለከታቸው ባለድርሻ አካላት ለፕሮጀክቱ ግንባታ መሳካት በትኩረት እየሰሩ ነው። እኛም ለፕሮጀክቱ ስኬት ጠንክረን እየተጋን ነው። ወደፊትም በኢትዮጵያ እንዲሁም በመዲናይቱ አዲስ አበባ ውስጥ ሀገሪቷን ለመለወጥ በሚሰሩ የልማት ስራዎች ላይ በንቃት እንሳተፋለን። እንደ ሪፖርተራችን ሰናይት ንጉሴ ዘገባ የመስቀል አደባባይ የመኪና ማቆሚያ ግንባታ ሲጠናቀቅ 24 ሰዓት በደህንነት ካሜራ የሚጠበቅ ሲሆን ለበርካታ ዜጎች ደግሞ የስራ እድል ይፈጥራል ተብሎም ይጠበቃል። ይህ በእንዲህ እንዳለ የአዲስ አበባ ምክትል ከንቲባ አዳነች አበቤ ለትምህርት ጥራት መረጋገጥ መምህራን መደገፍ አለባቸው ብለው ተናገሩ። የአዲስ አበባ ከተማ አስተዳደር ከሁሉም ክፍለ ከተሞች ከተውጣጡ 3000 በላይ ርዕሳነ መምህራን ሱፐርቫይዘሮችና የትምህርት ዘርፍ አመራሮች ጋር ውይይት አድርገዋል። በውይይቱ ወቅት ወይዘሮ አዳነች እንዳሉት ሀገራዊ አንድነትና የጋራ መግባባት ለመፍጠር የመምህራን ሚና የላቀ ነው ብለዋል። የአዲስ ሚዲያ ኔትወርክ ዘገባን ሰለሞን ጸጋ ያቀርበዋል። መምህራን ለትምህርት ጥራት መጠበቅና ለሀገር ብልጽግና መረጋገጥ የማይተካ ሚና አላቸው በሚል መሪ ቃል ነው በአዲስ አበባ ከተማ የሚገኙ መምህራን
ርዕሰ መምህራንና ሱፐርቫይዘሮች ከአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ከከተማ አስተዳደሩ ከፍተኛ አመራሮች ጋር ውይይት አድርጓል። ውይይቱ በወቅታዊ ሀገራዊ ጉዳይና በከተማዋ የትምህርት ልማት ዘርፍ ላይ ያተኮረ ነው። መምህራን ሀገር ተረካቢ ትውልድን የመቅረጽ ኃላፊነታቸውን እንዲያጎለብቱ መታገዝና መደገፍ እንዳለባቸው ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። ትውልድ በአግባቡ ካልተገነባ ለውጥን ስለተመኘ ነው ውጤታማ ሊሆን አይችልም፣ ፈጣን ሊሆን አይችልም። በዛውም ልክ ደግሞ እየተቀባበልንም የትውልድ ቅብብሎሽ ሆኖ መዝለቅ አይችልም። ለዚህ የሰው ኃይልን እያዘጋጀን የምንሄድበት፣ ተግባቦትን የምንፈጥርበት፣ የሀገር ጉዳይና ሌሎች ፖለቲካዊ ጉዳዮችን ለይተን በትክክለኛ ሚዛኑ እየመዘን ለመምራት የሚያስችለን መጀመሪያው መቅረጫው ትምህርት ቤት ስለሆነ መምህራኖች ደግሞ ባለቤት ስለሆናችሁና በዚህም ባለቤትነት ስሜት በባለቤትነት ኃላፊነት ዛሬ ደረስንበት ደረጃ ላይ ማድረስ መቻል ውስጥ ትልቅ ድርሻ ስላላችሁ ይሄ ኃላፊነትና የትልቅ ድርሻ መጎልበት ያለበት ሳይደበላለቅ መጎልበት ያለበት መታገዝ ያለበት መደገፍ ያለበት በመሆኑ ነው። ሀገራዊ ለውጡ ሂደት በመሆኑ ለውጡ የሚያመጣቸውን ውጤቶች ለመገንዘብ የለውጡን ክፍተቶችና ስኬቶች በአግባቡ ተረድቶ አብሮ መራመድ እንደሚገባ የገለጹት ምክትል ከንቲባ ወይዘሮ አዳነች አቤቤ በዚህ ረገድ መምህራን የተሻለ ግንዛቤ ሊይዙ እንደሚገባም አስገንዝበዋል። አንዱ ስለ ለውጥ መገንዘብ ያለብን ለውጥ ሂደት ነው። ለውጥ ሂደት ነው። የትኛውም ለውጥ ወዲያው የሚፈለገውን ውጤት አያመጣም። ግን ሂደቱ ደግሞ መመዘን አለበት። ትክክለኛ ሂደት ነው ወይ? የሄደበት ያለው ሂደት ትክክለኛ ሂደት ነው ወይ? ምን እጸጾች አሉት? ምን መልካም ጎኖች አሉት? ምን ጎደሎዎች አሉት? እንዴትስ ይሞላሉ? ማንስ ይሞላዋል? የትኛውስ ነው ዛሬ በፍጥነት መመለስ ያለበት ማደርስ ያለበት የነገ ቤት ስራችን መሆን ያለበት የሚለውን ቅደም ተከተል አስይዘን ሀገራችንን በጋራ የመገንባት ሂደት በመሆኑ ይህንን ሂደትነት በሚገባ ሁሉም አካል ሊረዳው ይገባል። በተለይ ከመምህራኖች ጋር እንደዚህ አይነት ተግባቦቶች ብዙ አስቸጋሪ አይደሉም፣ በደንብ ትመዝናላችሁ ብለን እናምናለን። ሀገር የሚገነባው ትውልድ ሲገነባ ነው። በመሆኑም መምህራንም ይህንኑ የሚያከናውኑ ዋነኛ ተዋናዮች በመሆናቸው በዚህ ዙሪያ ከመምህራን ጋር መምከር የውይይት መድረክ ዋነኛ ዓላማ መሆኑን በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ መለስ አለሙ ይናገራሉ። እቺን ሀገር የበለጸገች ሀገር የማድረግ ጉዳይ የሀገር መንግስት ግንባታችንን ከማጠናከር ጋር የሚያያዝ የሀገር ግንባታ ስራ ነው። ይሄ እንደ ዜጋ ይመለከታችኋል። በተለይ ደግሞ እናንተ ይሄ ጉዳይ የሚመለከታችሁ ሀገር የሚገነባው ትውልድ ሲገነባ ነው። ትውልድ በመገንባት ሂደት፣ ትውልድ በመቅረጽ ሂደት ትልቅ ሚና አላችሁ። አሁን ያልገነባነው ትውልድ ሀገር ሊገነባ አይችልም። አሁን ያልቀረጽነው ትውልድ ሀገር ሊገነባ አይችልም። ስለዚህ ሀገር የመገንባት ጉዳይ የሀሳብ ልዕልናን ይጠይቃል፣ የአእምሮ ልማት ይጠይቃል። በዚህ ዘርፍ ከተሰማሩት ኢትዮጵያውያን ውስጥ እናንተ በእለት ተእለት ይህን ስራ እየሰራችሁ የምትውሉ ከባድ ኃላፊነት ያለባችሁ እና ለሀገር ግንባታም ትልቅ ሚና ያላችሁ የህብረተሰብ ክፍል በመሆናችሁ ምክንያት ነው ይህንን ጉዳይ እሹ ያደርግ ነው። በበጀት አመቱ ቀሪ ጊዜያት በትምህርት ዘርፉ የተቀመጡ ግቦችን ለማሳካትና በውይይቱ የተቀመጡ አቅጣጫዎችን በጋራ ለመፈጸም የሚያስችል ስምምነት የአዲስ አበባ ትምህርት ቢሮ ከአዲስ አበባ መምህራን ማህበርና ከወላጅ ተማሪ መምህራን ህብረት ጋር ተፈራርሟል። ከዚሁ ጋር ተያይዞ እንግዲህ የውይይቱ ታዳሚዎች የተለያዩ ጥያቄዎች አንስተው ነበረ። ይህን ጥያቄ ተመርኩዘው ምክትል ከንቲባ ወይዘሮ አዳነች አቤቤና የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ምላሽ ሰጥተዋል። እስቲ ምላሻቸውን ተከታትለን እንመለስ። ትልቁ ጥያቄያችን እንዲረዱልን የምንፈልገው የምንኖርበት ቤት እየኖርን ትውልድ የምናስተምርበት ቤት ተቸግረናል። አሁን እውነት ለመናገር የምንሰጠው ቤት በእጃችን ላይ የለም። እነኛውን የገነባናቸው ያሉት ቤቶች ራሳቸው ባለቤት ተፈጥሮላቸው ያላለቁ ስራዎች ስላላቸው ለማስተላለፍ ቶሎ አልቻልንም።
ነገር ግን ለመምራኖች ይሄ ሁሉ ይያለ እንዴት አርገን ቤት እንገንባ ስከምን ገነባ ደግሞ 3000 ብር ቤት ባያከራይ እንኳን ይደጉማል መደጎም ስለሚችል ፕሮጀክት አጥፈን ነው ከእናንተ ጋር አመቱ መጀመሪያ ላይ ያልተያዘ በጀት መሃላ አመት ላይ ድንገት አይገኝም ታውቁታላችሁ ተቀድማላችሁ ብለን ፕሮጀክት አጥፈን አንድ ፕሮጀክት አጥፈናል የመምራኖችን የቤት አበል ስንወስድ የተለያዩ ታዳጊ ሀገሮች ላይ ቤት እየገነቡ ያሉ የተለያዩ ተቋማትን አግኝተናል አነጋግረናቸው ወደ ሜሞራንደም ኦፍ አንደርስታንዲንግ መፈረም ደረጃ ላይ መጣናል ሰፋ ያለ ቤትን የሚገነቡልን በዝቅተኛ ዋጋ ገንብተው በረጅም ጊዜ ልክ እንደ ኮንደምኒየም የሚከፈል መንግስት ጋራንቲ ሰጥቶ ማለት ነው ሁለት እነኛ አማራጮች አሉን ስለዚህ አሁን ከነኚህ አማራጮች ያኛው ከደረሰ እርግጠኛ ነኝ ሁላችሁም ሱን ተመርጣላችሁ ሙሉ ለሙሉ በጃችን ስላልሆነ ነው ሙሉ ለሙሉ በጃችን ስላልሆነ ነው በሌላ ሀገር ፋይናንስም የሚሰራ ስለሆነ እሱ ባቀርነውና አሁን በጀመርነው መንገድ ከደረሰልን ቅድሚያን ሰጣችኋለን አማራጭ ፕላን ቢ ደግሞ ይዘን እንሄዳለን ማለት ነው እሱን ብቻ አንጠብቅም ፕላን ቢ አሁን ከምንገነባቸው ኮንዶሚኒየም ቤቶች ላይ የተወሰነ በውሳኔ ሁሉንም ማዳረስ በዛ ስለማይቻል ደግሞ በማህበር ተደራጅታችሁ እንደ መንግስት ተጨማሪ የሆኑ ግብአቶችን ሰጥተን ፈጠን ያለ ግንባታ መገንባት የሚቻልበት በጣም ረጅም አርገና ነው ይሄንን መሬትና አዘጋጃለን የተለያዩ ግብአቶችን እናዘጋጃለን እናንተም የራሳችሁን ዝግጅት ታረጋላችሁ በርግጥ መገንባት ነው ያለበት ሌላ መሬት በየግል አይከፋፈልም በጋራ መኖሪያ ቤቶች ሞዴል ተደርጎ የሚገነባውንም እሱንም ማየት እንችላለን የበለጠ ሰፋ ያለው መምህር ስታገኙ ተነጋግራችሁበት ይሄ አዋጭ ነው ብላችሁ በእናንተ በኩል ዝግጁነት ካለ በእኛ በኩል መሬት ቀድሚያ እንሰጣችኋለን እኛ መምህራን እንደ ዜጎች የፖለቲካ ፍላጎት አለ ነገር ግን የብልጽግና ፓርቲ ልክ እንደ ኢህአዴግ እንዳደረገ እንደነበረው ኢንቮልቭድ አይደለም ነው ፓርቲሲፔት ያደረገና አይደለም ስለዚህ ሊፈትሽ ይገባል ለምሳሌ መምራን የራሳችን ፍላጎት እዚህ መግባት የሚፈልግ መምራን አለ ብልጽግና ፓርቲ ውስጥ ኢንቮልቭ ማድረግ የሚፈልግ መምራን አለ ከዚህ አንፃር ፓርቲው እየተሰራ አይደለም እየተንቀሳቀሰ አይደለም ወደ ትምህርት ቤት ትኩረት ሰጥተናል በሚነልበት ሰዓት ከፖለቲካ ጋራ ሳናደበላልቅ ነው ትምርት ቤቶች ውስጥ ያው እንደምታውቁት መለስ በለስና የፖለቲካ ደረጃጀት ነበር አልጠቀመንም ብለን ስላየን አልጠቀመን ትምርት ነጻ ይሁን ያኔ ለሀገር ግንባታ ጥሩ ውጤት ይዞ ይመጣል ትምርት ቤት ነጻ ይሁን ያኔ ለሀገር ግንባታ የተሻለ ውጤት ያመጣል ሞክረን አይተነው ጸጸ ያገኘንበትን ለምን ደግመዋለን ጎደሎውን መሙላት ችግሮቹን ማስተካከል ከእንደዚህ አይነት ነገሮች ነው የሚጀምረው ነገር ግን እንደ ፓርቲ ደግሞ ከመመራኖች ከተለያየ ትምርት ማህበረሰብ ውስጥ ካለ ትምርት ውስጥ ካሉ ሰዎች ጋር አንሰራ ማለት አይደለም ይሄው በመሪነት ደረጃም ትልልቅ ሰዎች ወጥተዋል ነገር ግን ትምርት ቤትን ነጻ እናርገው ለልጆች የምንነግራቸው እውነት መሆን መቻል አለበት ከተለያዩ ፍላጎቶች ጫና የተላቀቀ እውቀት መላበስ እንዲችሉ መገብየት እንዲችሉ ማድረግ መቻል ይኖርብናል ከዛ አንፃር ትምህርት ቤቶች ውስጥ የፖለቲካ አደረጃጀት እንዳይገባ በግልጽ ተነጋግረን ተዋይተን አንዱ የለውጡ ዲፓርቸር ነው ብለን ስለተስማማንበት ነው እንጂ ባለማወቅ ወይም ባለመድረስ ስንፍና አይደለም የሚለውን በይፋ ለማንሳት ነው የፍኖተ ካርታው ምን ደረሰ የደረሰ ፍኖተ ካርታ የትምህርት ጥራትን ለማሻሻል ተብሎ ተነስተው ነበር እሱ የት ነው ያለው ፍኖተ ካርታ ተሰርቷል
በፍኖተ ካርታ ውስጥ ከአዲስ አበባ ዩኒቨርሲቲ ምሁራን ጋራ በተሰራ ስራ በጣም ብዙ ሚሊዮኖች ሰዎች ተወያይተው በተሰጠው ግብአት የትምህርት ፍኖተ ካርታው ስራ ወደ ትግበራ ተገብቷል። ለምሳሌ ወደ ዩኒቨርሲቲ ስንሄድ የመጀመሪያ አመት ተማሪዎች እንዴት አድርጎ እንደተቀየረ ያስረኛ ክፍል ፈተና እንዴት አድርገን እንዳስቀረን ብዙ ነገሮች እየተቀየረ ያለው የትምህርት ፍኖተ ካርታውን ወደ ስራ ወደ ትግበራ እንደገባን ያሳያል። በአማራ ክልል በግንባታ ላይ የሚገኙ ከፍተኛና መካከለኛ የመስኖ ፕሮጀክቶች እንዲጠናቀቁ እንደሚሰራ ርዕሰ መስተዳድር ታገኘው ተሻገር ተናገሩ። በአማራ ክልል ከ2002 ዓ.ም ጀምሮ ግንባታቸው የተጀመረ ከፍተኛና መካከለኛ የመስኖ ፕሮጀክቶች አፈጻጸም እየተገመገመ ነው። ሰናይት ንጉሴ። በአማራ ክልል ከ2002 ዓ.ም ጀምሮ ግንባታቸው የተጀመረ ከፍተኛና መካከለኛ የመስኖ ፕሮጀክቶች አፈጻጸማቸው የዘገየ በመሆኑ ችግሩን ለመፍታት በርዕሰ መስተዳድሩ የሚመራ ኮሚቴ ተዋቅሮ በባህር ዳር ውይይት ተካሂዷል። የክልሉን የመስኖ ፕሮጀክት አፈጻጸም በተመለከተ በተደረገው ውይይት የፕሮጀክቶቹ የአፈጻጸም ችግር መንስኤና በቀጣይ ሊደረጉ የሚገባቸው አቅጣጫዎች ተመላክተዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ የርብ የመስኖ ፕሮጀክት እያደረሰ ያለውን ጉዳት በተመለከተ በርካታ ውይይቶች ከዚህ በፊት ቢደረጉም መፍትሄ እንዳላመጡ ተናግረዋል። ሰው የፈለገውን እየሰራ እነሱ ባልሰሩ ስራ አገር እየጠፋ በዚህ ሰው የማይጠየቅበት አገር እና ተቋም ያለንን መሆኑ ያየሁት በታችኛው ርብ ነው። ምክንያቱም እንነጋገራለን ከተስፋ በቀር የለም። ያ የሆነው የችግሩ አልታወቅ ብሎ አይደለም። በዘንድሮ አመት ካላለቀ በዘንድሮ አመት 22000 በዚሁ ምክንያት የተፈናቀለ ህዝብ ዘን ይከረም ነው እጃችን ላይ ማለት ነው። 22000 ህዝብ ማለት ነው። ርዳታ ስንረዳ ከሞቀ ቤታቸው አስወጥተን ዘን ይከረም ነው። ስለሆነም ይሄ በተመሳሳይ ይደገማል ማለት ነው። ይሄ እንዲደገም ምንሰራ ከሆነ የኔ መኖር የናንተ መኖር አስፈልጊ ነው ይላሰም። ከወተት አባይ የመስኖ ፕሮጀክት ግንባታ ጋር በተያያዘ ከአርሶ አደሮች በርካታ ጥያቄዎች መነሳታቸውን የገለጹት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ስሜነ ሀያሌው በክልሉ እየተከናወኑ የሚገኙ የመስኖ ፕሮጀክቶች የሚነሳባቸውን ጥያቄ ሊመልሱ ይገባል ብለዋል። የአርሶ አደሮችን ማሳ በሰፊው የሚይዝ ነው። ከዚህ ቀደምም ባለፈው አመት ይመስለኛል በዲዛይን ሲሰራ ታሳቢ አልተደረገ፣ ነገር ግን ውሃው ሲገደብ ተወሰነ ተገድቦ ነበረ። ባካርጎ በጣም በርካታ የአርሶ አደሮች ማሳ ከታሰበው በላይ የእርሻ ማሳቸውን የሰብል ማሳቸውን የአትክልታቸውን ኢንክሉዲንግ ባርዛፍ ሰፊ ባርዛፍ ነበር፣ እሱን ማርቆት ነበር። ስለዚህ አሁን ደግሞ ሲሰፋ ዲዛይኑ የበለጠ ሰፊ ማሳ እንደሚሸፍን ተጨማሪ ማሳ እንደሚሸፍን ይታወቃልና አርሶ አደሮቹ ካሁኑ ኮምፕሌን አላቸው። ምንድነው የሚሆን በቋሚነት ይሄ ማሳችን ሲሄድ አትክልታችን ሲካተት በግድቡ ሲዋጥ ምንድነው የሚሆነው የሚል ስጋት እና ጥያቄ ያነሱ ናቸው። በአማራ ክልል እስካሁን ድረስ በመካከለኛ መስኖ ፕሮጀክቶች 103000 አነስተኛና ባህላዊ መስኖ ፕሮጀክቶች ተከናውኗል። በዚህም 280000 ሄክታር መሬት እየለማ ነው። ይሁን እንጂ በክልሉ መልማት ከሚችለው መሬት አኳያ በጣም አነስተኛ መሆኑን የተናገሩት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ ችግሮችን በማያዳግም መልኩ ለመፍታት በቁርጠኝነት መስራት ያስፈልጋል ብለዋል። ሁልጊዜ እንዲሁን እንነጋገራለን ዝሩ ሁነን እንበተናል። ክትትልና ድጋፍ የሚያደርገው አካል ማን ነው? ሪፖርት ለስቲሪንግ ኮሚቴ በምን ያክል ጊዜ ይቀርባል የሚል አንድ ማትሪክስ እንሰራና ይሄን አስቀምጠን በዚያ መልክ ካልተከታተል ነው በሌላ ወርስን መጣ በተመሳሳይ ፔጅ ላይ እናወራለን። እንዲህ እንዳይሆን እነዚህ ነገሮች አማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በአማራ ክልል በርካታ የምግብ ዋስትና ያላረጋገጡ ወረዳዎች መኖራቸውን ገልጸው በክልሉ እየተከናወኑ ያሉ የመስኖ ፕሮጀክቶች የክልሉን ኗሪ ተጠቃሚ የሚያደርጉ በመሆኑ ችግሩን ለመቅረፍ ከየትኛውም ጊዜ በላይ መስራት ይገባናል ብለዋል። ከእያንዳንዱ ፕሮጀክት አንጻር ርብ ላይ ስራ ሰርተናል። መታወቅ ያለበት ጥሩ ነው። በነገራችን ላይ ዞኑም እየሰራ ያለው ጥሩ ነው። አንደኛ ኮንትራክተር እውነት ለመናገር ቀጥታ ዳይሬክት መድበናል። ፕሮጀክቱ ይለቅም አይለቅም ውሃ ዘንድሮ ህዝባችን በልቶት እንዳይከርብ መስራት አለብን። ኤኒ ኮስት ተባለ እነዚህን ፕሮጀክቶች የማሳካት ያለማሳካት ጉዳይ የህልውና ጉዳይ ነው። የክልላችን ህዝብ ህልውና ጉዳይ ነው። ይህን ማይመራ የተቋም ኃላፊ ፕሬዚደንት፣ ምክትል ፕሬዚደንት ምናምን አይሰራም። በተያዘው በጀት አመት በክልሉ የሽንፋ የተቀናጀ የመስኖ ፕሮጀክት ዲዛይን ጥናት እንደሚጀመርም ተገልጿል።
ራዲዮ ለሀገር አንድነት መጠበቅ ለባህል ሽግግርና ለትውልድ ግንባታ ትልቅ ድርሻ እንዳለው ተገለጸ። ዓለም አቀፉ የራዲዮ ቀን ራዲዮ ለአዲስ ዓለም ባላዲስ አማራጮች በሚል መሪ ቃል በኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅነት ተከብሯል ዛሬ። ተመስገን ሽፈራ። ዓለም አቀፍ ደረጃ ለ10ኛ በኢትዮጵያ ደግሞ ለ2ኛ ጊዜ የሬዲዮ ቀን ተከብሯል። ሬዲዮ ለአዲስ ዓለም ባላዲስ አማራጭ በሚል የታሰበው የዘንድሮ የሬዲዮ ቀን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአጋር ተቋማት ጋር በመሆን የኢትዮጵያ ሬዲዮን 85ኛ ዓመትንና የኤፍኤም አዲስ 97.1 20ኛ ዓመት ጋር አንድ ላይ አድርጎ አክብሮታል። ሬዲዮ ለሀገር አንድነት መጎልበት፣ ለባህል ለአብሮ መኖር የተጫወተው ሚና የተወሳበት፣ የኢትዮጵያ ሬዲዮ ላይ ተኮሩ መነሻ ጽሑፎች የቀረቡበት መድረኩ ቀደምት አንጋፋ ጋዜጠኞችን፣ ቴክኒሽያንና ድጋፍ ሰጪ ሰራተኞችን ካድማጭና ከሚዲያ አመራሮች ጋር ያገናኘ ነበር። በመርሃ ግብሩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ እንደተናገሩት 85 ዓመታትን ያስቆጠረው የኢትዮጵያ ሬዲዮ ከኢትዮጵያ ጋር ያለፉትን ዓመታት እየዘከረ ታሪክን እየመዘገበ ህዝብን እያስተሳሰረ ኖሯል ብሏል። ሬዲዮ በአጠቃላይ ያለውን አግራይ ፋይዳ በመዘርዘር በዚሁ ኢትዮጵያ ሬዲዮ አማካኝነት እጅግ በርካታ ጉዳዮች ተላልፈውበታል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ባህላዊ ጉዳዮች እየቀረቡ ሲያስተምሩ፣ ሲያሳውቁና ሲያዝናኑ ቆይተዋል። በኢትዮጵያ ሬዲዮ የመንግስታት ከፍታና ዝቅታ፣ የማህበረሰብ እድገትና ቀውስ፣ ውልደትና ሞት፣ መንፈሳዊና ቁሳዊ ጉዳዮች ተላልፈውበታል። የልዩ ልዩ ማህበረሰብ ክፍሎች ማንነቶች፣ ትውፊቶች፣ እምነቶች፣ ባህላዊ ክንውኖች ከጫፍ ጫፍ ተስተናግደውበታል። አሁንም እየተስተናገዱ ይገኛሉ። ትውልድን በመቅረጽ ሂደት ሚዲያዎች የጎላ ሚና አላቸው ያሉት የኢትዮጵያ መገናኛ ብዙሃን ዋና ዳይሬክተር ዶክተር ጌታቸው ድንቆ የኢትዮጵያ ሬዲዮም በዚህ ረገድ ያለፉትን 85 ዓመታት የተሰራው ስራ የተሳካ ነበር ብሏል። የኢትዮጵያ ሬዲዮን ከመምህራኖቼ እንዳንዱ ነው የምቆጥረው። የስነ ዜጋ፣ የታሪክ፣ የባህል የተለያዩ ዘርፎች በማህበራዊ ዘርፎች ጭምር በጤና ብዙ በርካታ ብዙ ትምህርቶችን የሰጠን ተቋም ስለሆነ በዛ ውስጥ ደግሞ ከቴክኖሎጂው አይደለም ከበስተጀርባው የነበሩ ቀደምት ትጉ የሆኑ ለሙያቸው ቀናዊ የነበሩ ጋዜጠኞች በሰሩት ስራ ምክንያት ነው። እንደዛ ያሉ ትምህርቶችን እንድንማር ከሌሎች ሀገር ዜጎች ይልቅ እኛ ኢትዮጵያውያኖች ነን ስንል ምን ማለት ነው? ኢትዮጵያዊነታችን ምንስ ነው የሚለየን የሚለውን ነገር ቀስ እያሉ በየጊዜው እለት በእለት እያስተማሩ እዚህ ስላደረሱን ጭምር ነው። ሬዲዮ የነበረውን ተጽዕኖ ፈጣሪነት ይዞት እንዲዘልቅ ከውስጣዊም ከውጫዊም ተጽዕኖ ተላቆ ሊሰራ እንደሚገባው በመድረኩ ተገልጿል። ከስርጭት ተደራሽነት ጋር በተገናኘም የተሻሉ ስራዎች በቀጣይ እንደሚሰሩ ተጠቁሟል። በአገር አቀፍ ደረጃ የሬዲዮ ቀን ለሁለተኛ ጊዜ ሲከበር ባሉን አስመልክቶ በተዘጋጀ የሬዲዮ ፕሮግራም ተወዳድረው አሸናፊ ለሆኑ ግለሰቦችና ተቋማት እውቅናና ሽልማት ተበርክቷል። በስራቸው ትውልድ ለዋጁ፣ ለሬዲዮ ስራ ለለፉና ሚዲያው ተወዳጅ እንዲሆን የአቅማቸውን የተወጡ 8 አንጋፋ ባለሙያዎችና ጋዜጠኞችም የእድሜ ልክ የሬዲዮ ጋዜጠኞችና ባለሙያዎች በሚል የዋንጫና የገንዘብ ሽልማት ተበርክቶላቸዋል። ለብዙ ወጣቶች አርአያ ይሆንክለ በስራ ይገባሃል። በኡጋንዳና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድቡና ለሌሎች ሀገራዊ ፕሮጀክቶች የሚያደርጉት ተሳትፎ እያደገ መምጣቱን በኡጋንዳ ኢትዮጵያ ኤምባሲ ገለጸ። ኤምባሲው ኢትዮጵያውያንና ትውልደ ኢትዮጵያውያኑ በሚኖሩበት ሀገር ክብራቸው ተጠብቆ እንዲኖሩ እየተሰራ መሆኑ ተገልጿል። ሰለሞን ጸጋይ። በኡጋንዳ ዲሞክራሲያዊ ሪፐብሊክ ኮንጎና ብሩንዲ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በኢትዮጵያ የሚከናወኑ ታላላቅ የልማት ስራዎችና ሀገራዊ ጉዳዮች ላይ እያደረጉት ያለው ተሳትፎ እያደገ መምጣቱን በኡጋንዳና ብሩንዲ ባለሙሉ ስልጣን አምባሳደር አለም ጻይ መሰረት ገልጸዋል። አምባሳደሯ ከኢቲቪ ጋር ባደረጉት ቃለ ምልልስ ኢትዮጵያውያኑና ትውልደ ኢትዮጵያውያኑ በህዳሴ ግድብና በሌሎች ሀገራዊ ፕሮጀክቶች የበኩላቸውን አስተዋጽኦ እያበረከቱ መሆኑን ገልጸዋል። ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በክቡር የኡጋንዳ ፕሬዚዳንት
ክቡር ዮሪ ሙሰቨሪ በተደረገላቸው ጥሪ መሰረት ወደ ካምፓላ መጥተዋል። በዛን ጊዜም እንደዚሁ ከተወሰኑ ኮሚኒቲዎች ጋራ የመነጋገር ድልም ተፈጥሯል። እንግዲህ ኮሚኒቲው ከዛን ጊዜ ጀምሮ በሀገሩ ጉዳይ ላይ በንቃት የሚሳተፍ ነው። በተለይም ወደ ታላቁ ህዳሴ ግድብ ስመጣ በሚስዮኑ ቀደም ሲል የነበሩ የሚስዮን መሪዎችንም ባደረጉት ጥረት ከፍተኛውን ገንዘብ $350,000 ያዋጣ ማህበረሰብ ነው። አሁንም ቢሆን በተለያየ ወቅት አገራችን በመታደረገው ጥሪ የኮቪድን ስርጭት ለመከላከል የመከላከያ ሰራዊታችን በትግራይ ክልል ላደረገው የህግ ማስከበር ድጋፍ ሁሉ በንቃት በመሳተፍ አገራቸውን ባላቸው አቅም አንዳንዴም ካላቸው አቅም በላይ ድጋፍ በማድረግ ይታወቃሉ። ይሄንን እንደውም አጋጣሚም ተጠቅሜ ለኮሚኒቲው ከፍ ያለ ምስጋናዬን ለማቅረብ እወዳለሁኝ። አምባሳደር ዓለም ጸሐይ በኡጋንዳ በርካታ በኮንጎና ብሩንዲ ደግሞ በቁጥር አነስ ያሉ ኢትዮጵያውያንና ትውልደ ኢትዮጵያን እንደሚኖሩ ገልጸዋል። እነዚህ ዜጎች ባሉበት ሀገር ሰባዊ ክብራቸው ተጠብቆ እንዲኖሩ ኤምባሲው ትኩረት ሰጥቶ እየሰራ ነው ብለዋል። ጎረቤት ሀገር እንደመሆናችን ኢትዮጵያውያን በቅርበት ከሀገር ከሚወጡበት መስመር መካከል ያው ከኬንያና ከደቡብ ሱዳን ቀጥሎ ኡጋንዳ እንደሚሆን ግልጽ ነው። በየጊዜውም በርካታ ኢትዮጵያውያን ወደ ስደት ወደ ሌላ ሀገር ለመሸጋገር በካምፓላ ይመጣሉ። እርግጥ የኮሚኒቲው የሚስዮኑም ጥረት ተጨምሮበት በኡጋንዳ ግን አንደኛ ስደተኞች ከካምፕ ወጥተው በከተማ ስደተኝነት የመኖር መብት በመኖሩ፣ ሁለተኛ ደግሞ ሚስዮኑም ሆነ አገራችን ከኡጋንዳ ጋር ባላት በጣም ጥሩ ወንድማማችነት ያለው ግንኙነት መሰረት ልክ ነው፣ ዜጎቻችን ሊታሰሩ ይችላሉ። ግን ብዙዎቹን ሳይፈረድባቸው ነው ከእስር ቤት የምናወጣቸው፣ ሳይፈረድባቸው ነው። እንዲሁም የእኛ ችግር በአብዛኛው ወደ ሀገር ቤት ለመመለስ በሚደረገው ጥረት ላይ የትራንስፖርት ድጋፍ የማድረግ እንጂ ከኡጋንዳ መንግስት ከእስር ቤት ከክፍያ ጋር የተያያዘ በተመለከተ ባለው ጥሩ ግንኙነት ካለምንም ችግር የዜጎችን መብት ማስጠበቅ ይቻላል። ከሶስት ሚሊዮን በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ከሀገራቸው ውጭ እንደሚኖሩ ከዲያስፖራ ኤጀንሲ የተገኘው መረጃ ያመለክታል። አዲስ የመንግስት ሰራተኞች ከመቀጠራቸው በፊትና የመንግስት ባለስልጣናት ሲሾሙ ሀብትና ንብረታቸውን እንዲያስመዘግቡ የሚያስገድድ አሰራር ስርዓት ተግባራዊ ሊደረግ ነው። ዘንድሮ በስድስት ወራት ብቻ 90% የሚሆኑት የመንግስት ሰራተኞች ሀብታቸውን አስመዝግበዋል። ሀብታሙ ደባሱ። የመንግስት ባለስልጣናትና የህዝብ ተመራጮች ሀብታቸውን እንዲያስመዘግቡ የሚያሳስበው አዋጅ ከወጣ ከአስር ዓመት በላይ ሆኖታል። ሆኖም ግን ባለፉት ዓመታት ይህንን አዋጅ መፈጸም እንዳልተቻለ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ይህንንም በተመለከተ የኮሚሽኑን የስድስት ወር ስራ አፈጻጸም ገምግሟል። በሀገሪቱ እየተከናወነ በሚገኘው ለውጥ ምክንያት በመንግስት አሰራር ግልጽና ተጠያቂነት እንዲኖር ይህ አሰራር ከቅርብ ጊዜ ወዲህ በአዲስ መልኩ በተሟላ መንገድ እየተፈጸመ ይገኛል። በመንግስት አሰራር በኩል ግልጽነትና ተጠያቂነትን የማረጋገጥ የመንግስት ባለስልጣናት እና መንግስትን የሚያገለግለው ፐብሊክ ሰርቫንት ለህዝቡ ግልጽ በሆነ አሰራር ራሱን ለተጠያቂነት ያለውን ተጋላጭነት ማስቀመጥ ስላለበት መንግስት ይህንን ስራ በአግባቡ ታቅዶ እንዲከናወን ተደርጓል። የመንግስት ሰራተኞች አርአያነት ያለው ተግባር መፈጸም ስላለባቸውና ከስራቸው አኳያ ተጋላጭነታቸውን ለመቀነስ አዲስ ተቀጣሪ ሰራተኞችና ሹመኞች ስራ ከመጀመራቸው በፊት ሀብታቸውን ያስመዘግባሉ። ከዚህ በኋላ ባለው አሰራርም ይሄ ሲስተም ሆኖ መቀጠል ያለበት በመሆኑ ምክንያት አዲስ ተቀጣሪ መንግስት ሰራተኞችም ወደ ሲስተሙ ከመግባታቸው በፊት ሲቀጠሩ ከቅጥር ደብዳቤያቸው በፊት የሚረጋገጠው ሀብት አስመዝግበው ወደ ሲስተሙ መግባታቸው
ተሽዋሚዎች ተሹመው ስራ ከመጀመራቸው በፊት መጀመሪያ ሀፍት አስመዝግበው ራሳቸውን ግልጽ አድርገው የሚገቡበት ስርዓት በሲስተሙ የሲስተሙ አንድ አካል ሆኖ የተያዘና በዚህ በኩል የተጀመረና የግልጽነትና የተጠያቂነት አሰራር ከንግግር ባለፈ በተግባራዊነቱ የሚረጋገጥበት የአሰራር ስርዓትና የአደረጃጀት አግባብ ተዘርግቷል። ይኸው ተፈጻሚ ይሆናል። በክልሎች የጸረ ሙስና ትግሉን ለማሳለጥ የተለያዩ ተግባራት እየተከናወኑ ቢሆንም የበጀትና በማህበረሰብ ውስጥ ያለው ግንዛቤ አነስተኛ መሆን ለአፈጻጸማቸው ተግዳሮት ሆኗል። አሁን በእኛ ክልል እንደ እንቅፋት የሆነው እንደ ችግር ያየነው ምንድን ነው? የግንዛቤ ማነስ ችግር አለ። አመራሩም ጋር ሙሉ በሙሉ ግንዛቤ ያለው ማለትም አይቻልም። ሌላው ዋናው ችግር ምንድን ነው? ህብረተሰቡ ከለውጡ በፊት ኦልሞስት ኮረፕሽን ምንም እንትን አልነበረም፣ ኖርማል ነበረ። ከአሁን በፊት ሙስና ነገር አይጠየቅም ነበረ። ሰው እንደፈለገ ብር ሰብስቦ ይወስዳል ነበረ፣ ከለውጡ በፊት ማለት ነው። ስለዚህ ይሄ ለማከላከል ህብረተሰቡን ለማስተማር ህብረተሰቡ ግንዛቤ ለማስጣት ጊዜ ይፈጃል ማለት ነው። ስለዚህ ከለውጡ በኋላ አሁን ወደ ሁለት ዓመት ከምናምን ነው መሰለኝ ከለውጡ በኋላ ጥሩ ጅምር አለ። ኮሚሽኑ በ2013 በጀት ዓመት ለሀብት ምዝገባና ማሳወቅ ስራ ልዩ ትኩረት ሰጥቶ በመስራቱ ከሐምሌ 1 2012 እስከ ታህሳስ 30 ቀን 2013 ዓ.ም ድረስ ባሉት 6 ወራት ውስጥ ከ225,000 በላይ የሚሆኑ የመንግስት ባለስልጣናትና ኃላፊዎች እንዲሁም ሰራተኞች ሀብታቸውን ማስመዝገባቸውን ታውቋል። ዜና አረፍት።